መንፈሱ እንደ ጋውን የካባ እንደዚህ ይዞ ቤት ውስጥ ሲሄድ እሰማዋለሁ። ኦኬ ስነሳ እጂ ደምቷል። በፍጥነት ባልተጠበቀ ሁኔታ ደም እስከ መጥፋት ድረስ ደረሰ። መንቀሳቀስ እስከማልችልበት መናፍስቶቹ የጠሩትን ስም አላውቃቸው። በጣም ሃይራርኪ ያላቸው እባ ምናምን እና ያለ አጥንቴ ብቻ እስከ መታየት ድረስ ወሰናባት በሕይወት ላይ ይህን ነገር ማድረግ አለብሽ ብሎ ረጅም ነገር የለበሰ ጭንቅላቱ ላይ የጠመጠመ መናፍስቶችን በሙሉ በአካባቢ ያለውን ኮንትሮል የሚያደርግ ሲኦል አፍ ላይ ቆሞ ለልጆቹ ብርሃን የሚሰጥ ሰው ይለናል ማለት ነው። ሰይጣንን በትምህርት አይደለም የማውቀው፣ አብሬው ኖሬ አይቼዋለሁ። በዛ ነገር ሊመታኝ ሲመጣ ራእይ ላይ ከምልህ ሰማይ ውስጥ የእግዚአብሔር ልጅ ከበረ የሚል እንደ ሰው ቋንቋ አይደለም፣ ከባድ ድምፅ ህይወት ሰጥቶኝ ከእኔ ጀምሮ ለሌላ ሊተርፍ ጌታ ብሄታ። ታውቃለህ ለምን እንደማገለግለው? ቅድም እንዳልኩ ብሎኝ ሳይሆን ለምኜ። ስለዚህ ኢየሱስን በህይወቴ ማይተካ ተኪ፣ ሁሉን ነገር የሚተካልኝ አምላኬ፣ ወዳጄ፣ የልቤ እንደ ጎደልኩ ማሰባቸው ነገሮች ኢየሱስ ሞልቶልኝ አይቻቸዋለሁ። እና አሁንም ስመጣ እንደዛ ሊያጸልይ ነው ብዬ እምቢ አልኩት። በፍጹም ረግጠሽ ካለፍሽ የሆነ ነገር ብሆን አለ። እሺ ብዬ በድካም ነው መጣው። የታናሽ እህቴ ቤት እዛ አካባቢ ነበር። እሷም ተያይዘን ማታ ነው ገባው። በቃ እኔ ዝም ብዬ ጸልዬ ልንላቀቅ ነው። ከዛ ጀመርኩ ጸሎትና ጌታ ሆይ ምናምን ብዬ የተጸለየ እያለ የሆነ ነገር ማውራት ጀመረ። ደነገጥኩ። ተገለጠ። በጣም ወፍራም ሰው ነው የኔ አባት እና ለአራትም አትጥለው። በጣም ወፍራም ሰው ነው፣ ወታደርም ስለሆነ። ከዛ ወደቀ። በታሪክ ከዛም በፊት ከዛም በኋላ መናፍስቶቹ የጠሩትን ስም አላውቃቸው። በጣም ሃይራርኪ ያላቸው ስማቸውን ሰምቼ የማላቃቸው እኛ እንደዚህ እያለ መጣራት ጀመረ ማለት ነው። እንዲህ እረፊ፣ መኖር አትፈልጊ? እና እንትኑ ያስፈራል። የእውነት የነበረው ነገር አባቴ የሚሆን የነበረው ነገር አንዴ እንዳንበሳ ይሆናል፣ አንዴ እንደ ማይሆነው ነገር አልነበር። ግን በክርስቶስ ጸጋ እስከ ሌሊቱ 9 ሰዓት ተኩል ድረስ ከዛ ነቃሱ። ምንድን የተፈጠረው አለኝ። የሚገርም መንፈሱ ሲወጣ ሰውነቱ ራሱ እንትን አለ፣ ቀነሰ። ይሄ እንትን ብሎ የነበረው ነገር ቀነሰ። ምንድን ነው አለኝ። እንደዚህ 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 ነው። ጌታ ይመስገን አለ። በቃ በጌታ ደም ሸፈንኩት። ነጋ ጠዋት ቢሮ መግባት ነበረብኝ። ድጋሚ እንጸልያለን ብዬ ሄድኩኝ እኔ። ከዛ በቃ ከአመታት በኋላ አለ እንግዲህ በእናንተ እድሜ ዛሬ ሙሉ እንቅልፍ ይተኛዋል። እንቅልፍ አይተኛም። 1 ሰዓት 2 ሰዓት በቃ ከዛ በላይ አስተኛው። የመድኃኒት አይነት ነው የሚወስደው አለ። እንደገና ጾም ጸሎት ገብቼ በሳምንቱ ተመልሼ ሄድኩኝ። ደስ አለኝ። ጌታ ኢየሱስ ክርስቶስ እንዲቀበል አደረኩት። ጌታን ተቀበለ። የምሰራባቸውን መጽሐፍቶች፣ እቃዎች ምናምን ሁሉ ማቃጠል ፈልጋለሁ፣ ሰጥሻለሁ አለ። ቤተ ክርስቲያናችን ይዞ መጣ። የሚሰራባቸው በጣም ውድ መጽሐፍቶች፣ አንዱ መጽሐፍ ከ200 ሺህ እስከ 300 ሺህ የሚሆን መጽሐፍቶች፣ አንዱ መጽሐፍ ማለት ነው። በጣም ውድ መጽሐፍቶች ናቸው የሚሰራባቸው የነበሩት። እነኛን መጽሐፍቶች በጣም ብዙ ወርቆች ምናምኖች ነበሩ። እነኛን ነገር
የሚቃጠለውን አቃጥለን የሚፈርሰውን አፍርሰን የሚሸጠውን ሸጠን አባታችን ፍጹም ነፃ ወጣ። በሲጂ ቤተክርስቲያን ጌታን አብሮ ደቀ መዝሙር ትምህርት ተምሮ በማገልገል 5 ዓመት ቆየ። ከ5 ዓመት በኋላ ጌታ በራሱ ጊዜ ወሰደው። እግዚአብሔር ባንቺ ላይ ዓላማ ነበረው ወይ ለሚለው ሐሳብ እኔ እማውቀው እንደዛ ነው። አሁን ላይ እግዚአብሔር ያንን ቤተሰብ ነፃ ለማውጣት የራሱ ዓላማ ነበረው። ልክ ጌታን የተቀበልን ጊዜ የመጀመሪያው ቸርች የሄድን ጊዜ ነቢያቶች በብዙ ትንቢት ይናገሩ ነበር እኔ ላይ አገልጋዮች በብዙ እግዚአብሔር በበቀል የሚያስነሳኝ ልጅ እንደሆንኩ በጣም ትንሽ ነኝ በእድሜ የዘሬን የቤቴን እና በምድሪቱ ላይ እንደዚህ አይነት እስራቶችን በእጄ እንደሚፈታ ሰይጣን ብዙ ጊዜ ሊገለኝ እንዳሰበ እግዚአብሔር ግን ከልጅነት ወራት የጀምሮ ለራሱ ሐሳብ ሲል እየጠበቀ እያዳነ እዛ ጋር እንዳደረሰኝ ይነገረኝ ነበረ። እንዲሁም ደግሞ በተቃራኒው ስትመጣ አባቴ ምትኬ ብሎ ነበር የሚጠራኝ። አታችመንታችን በጣም ሀይ ነው እና አባቴ እኔን ትተኪያለሽ ይላል እና ለዛኛውም ዓለም ፕላን ነበር ብዬ አስባለሁ። በጨለማው ዓለም ትንሽ አክቲቭ ነኝ እና በክፉም ዓለም ታቀዱልኝ ነበር፣ በእግዚአብሔርም ዓለም ግን እቅድ ነበረ። ዛትስ ዋይ ወደ ኋላ እኔን መመለስ፣ እኔን መምታት፣ እኔን መግደል የተፈለገው እንደምል አንድና ሁለት አይደለም። ከሞት ደርሼ የተመለስኩት በጣም ብዙ ጊዜ በተለያየ መንገድ ማለት ነው። ግን ኢየሱስ እነኛን ነገሮች እየታደገ ቤተሰቤን ነፃ አውጥቶ እግዚአብሔር በእጅ ደግሞ በጣም ብዙ ሰዎችን ነፃ ሲያወጣ ይቻለሁ። ዛሬ ለእኔ የሰይጣን ስራ ብትለይ ናቲንግ። ጠንቋይ ነው፣ ሟርተኛ ነው፣ እንዲህ ነው ብትለይ ለሰይጣን የሚሆን እቺ የምታህል ክፍት ቦታ የለኝም። ምንም እንዳልሆነ ኢየሱስ አሳይቶኛል። ምንም እንዳልሆነ ፕራክቲካሊ አይቼዋለሁ። በእናቴም በአባቴም ሳይድ የነበረውን ነገር ስለማውቅ ሰይጣንን በትምህርት አይደለም የማውቀው፣ አብሬው ኖሬ አይቼዋለሁ፣ ተገልጦ አይቼዋለሁ። የእግዚአብሔር ኃይል እስኪገለጥ እንጂ የክፋት ጉልበቱ፣ የእግዚአብሔር ኃይል ከተገለጠ ምንም የማድረግ አቅም እንደሌለው ተመልክቻለሁ። ሶ ኢየሱስ በእኔ ላይ አጀንዳ ነበረው፣ እቅድ ነበረው። እሱን ነው የማምነው እና የሚነገሩብኝ የነበሩም ነገሮች ናቸው። ዛሬ ላይ በህይወት እየኖርኳቸው ያሉት ነገሮች ትላንት የሚነገሩብኝ ነገሮች ነበሩ። ወደ አገልግሎት የገባሁበት መንገድ እኔ ጌታ ለአገልግሎት ባይጠራኝ ራሱ ለምኜው ማገለግለው ይመስለኛል። የእውነት እንደው እባክህ በቃ ላገልግል ብዬ የምለምነው ይመስለኛል። ለምን አባቴ እያገለገለው ግን ማን ነፃ ያወጣኛል ሲል አይቼዋለሁ። ክፉን ሳይፈልገው ባሪያ አድርጎት አይቻለሁ። በአባቴ ህይወት የተገለገለው ክፉ ነው። እነኛን ዓመታት ግን አባቴ ደስተኛ ነበር ወይ? ይፈልገው ነበር ወይ? ይወደው ነበር ወይ ስትለኝ ነው ማን ነፃ ያወጣኛል የሚል እርዳታ ላይ ነበር። አባቴ ገንዘብ ችግር አልነበረም የነበረበት። መጨረሻ ላይ ገባኝ፣ ገንዘብ ሳይሆን ነፃ የሚያወጣው የእግዚአብሔር ኃይል ብቻ እንደሆነ ሲገባኝ ነው እንደ ሰው አስብ የነበረውን ነገሮች ያቆምኩት። ምክንያቱም እንደዚህ አይነት ነገር ውስጥ ያሉ ሰዎች ገንዘባቸውን እንኳን አንድ ነገር እናድርግ ሲሉ ማድረግ አይችሉም። ያበላሽባቸዋል፣ ይበትንባቸዋል፣ አይችሉም። ስለዚህ እግዚአብሔር ኃይል ብቻ እንደሆነ ነው መጨረሻ ላይ ይገባል። ስለዚህ ሳይፈልግ እየጠላው ጤንነቱን ነስቶት ህይወቱን እየበጠበጠ ካገለገለው
እኔ ኢየሱስን እንዴት አገልግኝ እባላለሁ? ዘመኔ ሁሉ ኢየሱስ ባሪያ፣ ኢየሱስ አገልጋይ ማለት ማን ይገላግለኛል ብዬ ማገለግለው ጌታ እኮ አይደለም። ማን ከዚህ መንገድ ነፃ ያወጣኛል ብዬ ማገለግለው ጌታ አይደለም። አሳርፎኝ፣ ሰላም ሰጥቶኝ፣ ህይወት ሰጥቶኝ ከኔ ጀምሮ ለሌላ የሚተርፍ ጌታ ነው ይሄ ጌታ። እና በሁለተኛው መመለሴ እኔ ኢንካውንተርም ጭምር ነው የተገናኘኝ። ቅድም አልነገርኩም፣ መጣው ቤተ ክርስቲያን ተልኮ ለትውልድ ቸርች መጣው። በአንድ ወሩ መንፈሳዊ ነገር አላውቅም እኔ። ከቤታችን ወደ ቸርች ስንመጣ ራእይ አየሁ። ታክሲ ውስጥ ቁጭ ብዬ ራእይ አየሁ። ራእይ አላውቅም ያኔ፣ ምን አላውቅም እንዳልኩ እና የሆነ ቦታ ታክሲ ውስጥ ስንደርስ እንደሌለው አውቃለሁ። ከታክሲ ሳወርዱኝ ሰውነቴ ይንቀጠቀጣል እና አለቅሳለሁ። ምን ሆነሻል? ገደሉኝ ገደሉኝ ብቻ ስል አውቃለሁ። ማናቸው የገደሉሽ? በቃ ገደሉኝ፣ የሆኑ ሰዎች ገደሉ እና በሰዓቱ ሟርተኛ እና ምን ተባልኩ። የምን መግደለው ተብዬ እህቴ ብቻ ይዛ ወደ ቸርች ገባል። አልገባኝም ያየሁት ራእይ ተከፈተ ሰማይን ያየሁት እና በዛ ውስጥ ሆኜ የሆነ ቦታ ላይ ወንጌል እሰራለሁ። ሰዎቹ ፊታቸው የተሸፈነ ነው፣ አይናቸው ብቻ ነው የሚታየ። ከዛ የኮብልስቶን አይነት ድንጋይ የሚመስል ነገር ይዘው እኔ ይሰብካለሁ፣ ያንን ድንጋይ ይወረውራሉ። ሲወረውሩ ድንጋዩ ላይ ላይ ቤት ይሆናል ኦልሬዲ እና እኔ እዛ ውስጥ ይሄንን አየሁ። ምን እንደሆነ አልገባኝም፣ ገደሉኝ ብቻ አልኩ። ከዛ አንድ ድምፅ ሰማለሁ ከጀርባዬ፣ ከምልህ ሰማይ ውስጥ የእግዚአብሔር ልጅ ከበረ የሚል እንደ ሰው ቋንቋ አይደለም፣ ከባድ ድምፅ። ያ ድምፅ የሚገርም ለሶስት ዓመት ከምናምን ከጆሮ ያልተለየኝም። ከጀርባዬ ሰው እንደሚያወራኝ ድምፁን እሰማለሁ ለሶስት ዓመት ከምናምን እና ስቆምም ሲሄድም ስወጣም መፈራው ድምፅ ነበረ። ኃይለኛ ድምፅ ነው። ቸርች ገባው ወጣው፣ ቤት ሄድኩኝ። አንድ አራት ቀን ትምህርት ቤት መሄድ አልቻልኩም። ድምፁ ረበሸኝ። በቃ ከሰው ጋር ማውራት አልችልም፣ ሁለንተናዬን ይዞታል። እንዴት አድርጌ እንደማስረዳ አላውቅም፣ ግን ድምፁ ኢን ማይክሮ ሰከንድ ላይ ላይ ይጮኋል። ያ የሰማሁት ድምፅ ማለት ነው፣ የሚያናጋ አይነት ድምፅ። በአራተኛው ቀን ተመሳሳይ ቪዥን አየሁ፣ ይሄንን የሚመስል ቪዥን አየሁ ቤቴ እየጸለይኩ። ከዛ በቃ ወድጄዋለሁ ጌታ። እንደዚህ አይነት ነገር እያየሁ መጣሁ። ኢየሱስን ማገልገል ለእኔ በሱ መለመን አይደለም፣ እሱ መለመን ሆነ ማለት ነው። በሱ መጠየቅ አይደለም፣ እኔ እሱን እባክህ አገልግል የሚል ልመና ሆነ ለእኔ ማለት ነው። እና እንዳልኩ በጣም አካሄዴ ፈጣን ስለነበረ ሰዓታቶቼ በሙሉ ለጌታና ለጌታ ስለነበሩ ራእይና ተመሳሳይ ነገሮች እየተደገው መጡ፣ አይገቡኝም። ከስድስት ከሰባት ወር በኋላ ነው እየገባኝ የመጣው። ቸርች ውስጥ ትምህርት ስሰማ ምን ማለት እንደሆነ እየገባኝ መጣ። ኦኬ ጌታ ሆይ ስለ አንተ ልሞትን የተጠራሁት ማለት ነው። ስለ አንተ ለሌሎች ህይወትን ላካፍልን የተጠራሁት ማለት ነው። ዮዲት የምትባል ሴትዮ የራሷን ህይወትና የራሷን ኑሮ እንድትኖር አይደለም፣ የአንተ ህይወትን የጋለ ማለት ነው ይለው እየገባኝ መጣ። በአመቱ ጎዳና ላይ ስብከት ጀመርኩኝ። ጎዳና ስብከት መታሰር፣ መደብደብ ምናምን ያኔ እኛ ወንጌል በምንሰራበት ጊዜ እንደዚህ አልተለመደም። መታ ከሆነ አዳማ አካባቢ አልተለመደም እና መንገደኛ ሁሉ ነው በቃ ሲመታ ስት መብት የሚባል ነገር የለም። እንግዲህ 98 ላይ ማለት ነው መብት የሚባል ነገር የለም። አላፊ አግዳሚው ነው የሚደበድብህ። ኤኒዌይ ያ ሁሉ ለእኔ በጣም የፍቅር ግብአት ነበር፣ ደስታዬ ነበር፣ አልከብደኝም። አንድ ቀን አስታውሳለሁ
ታሰረን ሙሉ ቀን ዋልን ከዛ ማታ ላይ ተለቀቀን ተፈተን እንደገና ሰበክን መረባ አካባቢ የሚባል ቦታ ጋ ከዛ ከስጋ ቤት የሚበሉበትን እንትኑ ምኑ ምኑ አልቀረም መተው ላያችን ላይ ሲደፉት ማለት ነው ሶሶቹ ሁሉ ሳይቀሩ በትሪ በቃ ሚጥሚጣ በሚጥሚጣ ሆነ እና እንደዚህ አይነት ቀኖች ነበሩና በስፔሻሊ ወደ ቸርች አገልግሎት ስገባ ሰፖርት ደግሞ ተደርጋለሁ የተወሰነ መንገድ ግን አብላጫውን በኢየሱስ ያለፉ ዘመናቶችን ያየሁት ይሄንን የእውነት መንገድ ስፔሻሊ ማገልገሉ እንዳልራመድ የሚያደርጉ የውስጥ የውጭ መከራዎች በቁጥር ከመጠቅሳቸው በላይ ገጥመውኛል። ታውቃለህ ለምን እንደማገለግለው? ቀደም እንዳልኩ ብሎይን ሳይሆን ለምኝው ማድረግ ስለሚገባው ነው። እንጂ አገልግሎቴን ከኢየሱስ ጋር ያለኝን መንገድ የሚያስጥሉኝ እጅግ ብዙ መከራዎች አልፈውብኛል። አንዳንዴ እንደ ሰው ቆምና ለምን አልተውም? እንደ ሰው ማለት ነው። ኦፖርቹኒቲ ስለሌለ ምናምን አይደለም። አስ ሂውመን ትኖራለህ። አንዳንዴ የእውነቴን ቆሜ ከሚበዙብኝ ጫናዎች የተነሳ በቃ ጌታ ነገል ያለው አይደል ነገል ያለው አይደል ብዙ አገልግሎቶች አሉ ሃይናት በየላለ ግን ደግሞ በየ እንዳልቆም ያደርገኛል በየ እንዳልቆም የሚያደርገኝ የወጣሁበትን እሳት አስባለሁ ለኔና ለቤቴ የደረሰውን እግዚአብሔርን ክንድ አስባለሁ አባቴን አስገድዶ ያስገለገለውን አይና እኔ ለኢየሱስ ማንንም የፈለገውን ያርገኝ እስትንፋሴ ከኔ እስክትወጣ ድረስ ዜሮ እስከገባ ድረስ ደግሞ ይገባዋል ይሄ ለሱ መሰጠው መስዋዕት ነው ደግሞ ለና እንደገና ሪቫይቭ አደርጋለሁ ሶ በዚህ ዕለት ከጎዳና ወንጌል ቀጥሎ ወደ ቤተክርስቲያን አገልግሎት እሱንም በአጋጣሚ ነው በእኛ አጋጣሚ በእግዚአብሔር ግን ፕላን ሁለተኛው አመቴ ላይ አዋሽ አፋር ለመጸለይ ሄድኩኝ ለአንድ ወር ሄድኩኝ ከዛ ጌታ ተናገረኝ እኔ ልጸልይ እጄ የተወሰኑ ክርስቲያን ልጆች አብረውኝ ሲጸልዩ እግዚአብሔር ሰዎችን ነፃ ማውጣት ጀመረ እና በሶስት ፕሮግራም በአራት ፕሮግራም ሰዎች እየመጡ ነፃ ይወጣል እኔ እንደዚህ አይነት አገልግሎት አላውቅም ጎዳና መስበክ ነው የማውቀው ግን ኃይል መገለጥ ጀመረ ሰዎች ነፃ ይወጣሉ ይፈወሳሉ ቤት ውስጥ ነው ልጸልይ ሄድኩበት ቦታ ላይ ከዛ ጌታ ተናገረኝ ከተማዋ ላይ የሚሆነው ተመልሼ መጥቼ ለሊደር የነገርኩት ጌታ ለዛ ከተማ እንዲህ ብሎኛል አልኩት ቸርች መርቼ አይደለም ቲም መርቼ አላቅም ሁለት አመቴ ነው ይያለው ጌታ እንደዚህ አለ አለኝ አዎ ሻንታሽን ይዘሽ ግቢ አለኝ አንቺው ነሽ የሰማሽው አንቺው ሰሪው አለኝ ምንም ላስብበት ምን አላልኩ እሱ ኦኬ አንተ ካልክ ብዬ እንዳልኩ እብድ ነኝ በጌታ ጉዳይ እኔ ጌታ ነኝ ጌታ እንድሰራ ፈልጓል ገባው አዋሽ አገሩ እንደምታቀው እስላሚክ ሀገር ነው እግዚአብሔር በሁለት አመት በዛ ከተማ በነበረኝ ቆይታ ብዙ ምርኮ ሰጠኝ ሊደርሺፕ ማላቅ ልጅ ኢየሱስን ብቻ መውደድ ነው ውስጥ ያለው እግዚአብሔር ለብዙ ሰዎች መዳረን አደረገ ቤተክርስቲያን ፕላንት አደረገን ከቤት ውስጥ ወጥተን ፕላንት ተደረገ ብዙ ሰዎች ጌታ መንፈስ ቅዱስ ሰጠን መታራ ላይ 40 ላይ ስራዎች ጀመርን ወደ ቸርች ደረጃ በሚደርስበት ጊዜ በሁለተኛው አመት የመንፈስ ቅዱስ አቅም አዲስ አበባ ደግሞ ቢገባ ብዙ ስራ መስራት ይችላል ተብሎ በቤተክርስቲያን ሊደርሺፕ ታመነ በሁለተኛው አመት
አዋሽ ላይ እዛው አብሮኝ ያደገ ልጅ ሊደር አርገን ተካል ቤተክርስቲያን አስረክቤ አዲስ አበባ ደግሞ ወዳለው ሜን ኦፊስ መጣሁን ያለ ያለ አገልግሎት ይቀጠለ ማለት ነው። ኢየሱስን ስትማረው እኔ ህይወት ነኝ እኔ እንዲህ ነኝ ያለውን ነገሮች ተናገረዋለ ትምህርት ሲሆን፣ ኢየሱስ ግን ውስጥ ገብቶ ደግሞ ማንነት ሲሆን አይ ዶንት ቲንክ ወርድ ያለው አይመስለኝም። ስትዋሃደው ይሄ ነው ለማለት ቃላት ያንሰዋል። ቀድም እንዳልኩ እኔ ፍቅርን ማቀው በኢየሱስ ነው። የእውነት የፍቅር ትርጉም በኢየሱስ ነው የገባኝ። በሌላው ግን ኢየሱስ ለኔ ምትክ የሌለው ተኪ ግን ነው። በሱ ቦታ መተካለት የለህም። እሱ ግን ሁሉ መተካት ይችላል። በህይወቴ ዘመን አባቴን አጥቼ መኖር የምችል አይመስለኝም። እስቲል አገልጋይ ሆኜ አይ ላቭ ዩ። በህይወት ዘመን መጨረሻዬ ድረስ ብዙ መልካም ቀኖቼን እንዳይ የምፈልገው ሰው ነው። እስቲል ላው በህይወቴ አንድ ነገር ሲሆን አባቴ በኖረ እላለሁ። እንደዛ መወደውና እና አይመስለኝም ነበር። ግን ለካ ኢየሱስ አባት ሆኖ መተካት ይችላል። ከህይወቴ በጣም ብዙ ሰዎች ጎድለዋል፣ ኢየሱስ ግን ሞልቷቸዋል። ማይሞላ ኢየሱስ ብቻ ነው። ኢየሱስ ብዙ የሚጎሉን ጎዶሎች ሞልቶ ሙሉነት እንዲሰማ አይደለም። አንዳንዴ ሙሉ ሳንሆን ሙሉነት ይሰማናል። ኢየሱስ እንዲሰማን ሳይሆን የሚያደርገው ሙሉ ያደርገናል። እንደ ጎደልኩ ማሰባቸውን ነገሮች ኢየሱስ ሞልቶልኝ አይቻቸዋለሁ። ሰው እኔን ሲያይኝ ይሄ ነገርሽ ጎዶሎ ነው ሊለኝ ይችላል። እኔ ግን ኢየሱስን ሳየው ሙሉነት ይሰማኛል። እና ኢየሱስ ሁሉም ቦታ የሚተካ ነው። ሁሉም ቦታ መሆን የሚችል እሱን ግን ተኪ የለው። ማንም ሊተካው አይችልም። ማንም ሊሞላው አይችልም። ኢየሱስ ለእኔ ይሄ ነው። እስትንፋሴ ከዚህ ምድር እስክትሄድ ድረስ እሱን ማጉደል አልፈልግም። ብዙ ነገር አጥቼ ያውቃለሁ። ብዙ ነገር ጎድሎኝ አውቃለሁ። ብዙ ነገር ጠፍቶብኝ አውቃለሁ። ተለይቶኝ አውቃለሁ። ኢየሱስንም አጥቼ አውቃለሁ። በህይወት ታሪክ ኢየሱስን አጥቼ የኖርኩትን ህይወት ግን ሳስበው ወደኋላ ደግሜ ማየት አልፈልግም። የጎደሉኝን ነገሮች ግን ጎድለውኝም እየኖርኩ ነው። ስለዚህ ኢየሱስን በህይወቴ ማይተካ ተኪ ሁሉን ነገር የሚተካልኝ አምላኬ፣ ወዳጄ፣ የልቤ ብዬ በገልጠው ምናልባት ቃላቶች እነኝ ይገልጡልኛል ብዬ አስባለሁ። ጴጥሮስ እንደምወድ ታውቃለህ አላለን? ማለት ለኢየሱስ መወደድ እኮ ያንስበታል፣ መወደድ ያንስበታል። ብዙ የህይወት ጉዞዎች ስለምወደው
መኖረው ነው። መንፈስ ቅዱስ የልብ አምላክ ነው ለኔ። የልብ መንፈስ ቅዱስን በአገልግሎት ስናቀውና የህይወት ፓርቴከራችን ሲሆን ይለያያል። እኔ በአገልግሎት ከማቀው ይልቅ በህይወት ተካፋይነት የማቀው መንፈስ ቅዱስ ይበልጥብኛል። እሱ መንፈስ ቅዱስ ኢየሱስን በጣም እንደወደው አድርጎኛል። ብዙ እንዳውቀው፣ ብዙ እንደወደው፣ ብዙ እንድታዘዝለት፣ ከራሴ ይልቅ የእሱን ፈቃድ እንድኖርለት የረዳኝ የልቤ አምላክ ነው። ስላነበብኩ ኢየሱስን አላውቀው፣ ስላገለገልኩም ኢየሱስን አላውቀው። መንፈስ ቅዱስ ከልብ በሆነ ብርሃን ይህን ኢየሱስ እያፈቀርኩት እንድኖር እያፈቀርኩት እንድሞትም ረድቶኛል። ከጌታ ጋር በአገልግሎት እንኳን ረጅም ዓመት መጣሁ፣ ወደ 16 ዓመት። ሁሌ ምን ይገርመኛል መሰለ፣ ሁሌ ጉልበቴ አዲስ ነው፣ ሁሌ ልቤ ትኩስ ነው። የእውነት ብዙ የሚያበርዱ የሚያዝሉ ተስፋ የሚያስቆርጡ ነገሮች አልፈውብኛል። ወደ ልቤ ስመጣ ግን ትኩሳቱ አለ። ልቤ ከግለቱ አይወርድም። ማታ ደክሞኝ ጠዋት እበረታለሁ። ትላንት ወድቄ ዛሬ ቆማለሁ። ይሄ ሁሉ የመንፈስ ቅዱስ ስራ እንደሆነ ይገባኛል። እሱ የልቤ ባይሆን እንዲህ ያለን ትኩሳት፣ እንደዚህ ያለን ጉልበት ከወዴትም አላመጣው። ይሄ መንፈስ ቅዱስ አስሮኛል እስከ ዛሬ ድረስ። ደግሞ አምነዋለሁ እስከ እድሜ ሽምግልና እስከ ፍጻሜ በዚህ ፍቅርና እውነት አስሮ እንደሚያስጨርሰኝ፣ በፍጹም መሀል ላይ እንደማያስቀረኝ አምነዋለሁ። እየወደድኩት እያፈቀርኩት የሚወደውን እንጂ የምወደውን እንዳላደርግ እየረዳኝ እድሜ በሱ ቤት እንደሚያልቅ እርግጠኛ ነኝ። እና መንፈስ ቅዱስ ቅድም ትወጂዋለሽ ወይ እንዳልከኝ፣ ለምን እንደሚከፋ ታውቃለህ? ኢየሱስን ትወደዋለህ የሚለው ጥያቄ ማለት አንዳንድ ነገር መውደዳችንን ማሳያው ቃላት አይደለም አይደል? የምናደርገው ድርጊት ነው። አንዳንድ የሄድኩባቸው የህይወት መንገዶች ወደ አይምሮ ስመለስ ሪሊ እኔ ነኝ የወሰንኩት? የምር እኔ ነኝ ይህን መንገድ የመረጥኩት ብዬ የምላቸው ብዙ ነገሮች አሉ። አልወዳቸውም የመረጥኳቸውን መንገዶች፣ አልፈልጋቸውም አንዳንድ የማልፋቸውን ቀኖች፣ እንደ ሰው ደስ አይሉኝም።
ግን ሆኝባችሁ አገኛችኋለሁ፣ ሳደርጋችሁ አገኛለሁ፣ ሰፈጽማችሁ አገኛለሁ። እና ያንን ያስደረገኝ ስለምወደው ነው፣ አልተገደድኩም። እንደዛ እንድወስን፣ እንደዛ እንድኖር፣ እንደዛ እንዳደርግ ያስገደደኝ አካል የለም። የማልፈልገው ነገር ውስጥ ራሴን ካገኘሁት እኔ አይደለሁም። የሆነ ያንን እንዳደርግ ያደረገኝ አካል አለ። የእውነቴን ስነግር ባልወደው እስከ ዛሬ ማልፋትን መንገድ አልፈልገውም ነበር። እኔ ኢየሱስ ሙልቅቅ ያረጋት ልጁ አይደለሁ። በጣም የወደኝ ልጁ እንደሆንኩ ግን አውቃለሁ። ያለፉ ዘመናቴ በሙሉ አስቸጋሪ ውጣ ውረዶች የተሞሉበት፣ ፍቅር ግን የገነነበት መንገድ ነው። አንዳንድ ሰው ኢየሱስ አሞላቆኛል እንዲህ አድርጎኛል ሲል እኔ እለዋለሁ ጌታን፣ እንዴት ነው ጌታ ሆይ ማለት ይሄ ነገር ማለት እንዴት ነው ሰው የሚሆነው? አዶኖ እስከ ዛሬ ለእኔ አልተሰጠኝም። እሱ ህይወት፣ እሱ መንገድ አላውቅም። ወደፊቱ ሃርድሺፕ የሞላበት ፉል ኦፍ ስትራግል ያለፈበት ህይወት አልፌያለሁ። ግን አም ሶ ሃፒ ኢየሱስ ስለሆነ ማለት ነው። ተኝቼ እነሳለሁ፣ ልቤ በሰላም ተሞልቷል። ፍርሃት የለብኝም፣ ጭንቀት የለብኝም፣ ድንጋጤ የለብኝም። ስለዚህ የዚህ ሁሉ ባለቤት እግዚአብሔር መንፈስ ቅዱስ ነው። እያሳሳቀ በፍቅር ይዞ እልም የሚል ጌታ። ገጠር አካባቢ ሄደ ከሆነ ወንዝ ይፈራል። ወንዝ እያጫወተ እያቃለደ ይዞ ይሄዳል ይባላል። ቀስ ቀስ እያለ ነው እልም የሚያደርገው። መንፈስ ቅዱስ እንደዛ ነው። ቀስ ቀስ እያለ እያባባለ እያጫወተ ይዞ ይጠፋል፣ በቃ ከኢየሱስ ጋር። እና ለእኔ መንፈስ ቅዱስ ይሄ ነው። እኔ አገልግሎቱ መንፈስ ቅዱስ ከማውቀው በላይ ፓርቲከር የሆነው መንፈስ ቅዱስ እሱ በቃ ህይወት ትኩሳት ነው። ይሄ ነው መንፈስ ቅዱስ ለእኔ።